የሚቀጥለውን ጨዋታ ሁለት ሰዎች ነው የሚጫወቱት። ሁለቱ ሰዎች ማን ናቸው? ከሙዚቀኞች እና ከዘማሪዎች ነው። እስቲ ሙዚቀኞች አንሰማቸው። በጣም ጀግና ነው ዘማሪ ያላችሁት ውድ ተመልካቾቻችን የፋሲካን በዓል ከሙዚቀኞችና ከዘማሪዎች ጋር እያከበረ ይገኛል። እንኳን ለመዳናችን ቀን በዓል በሰላም አደረሳችን። እንዲሁም በድጋሚ የትኛውን ስፍራ ላይ ሆናችሁ ትራዘርስ ቲቪን እየተከታተላችሁ ላላችሁ ውድ ተመልካቶች ሁሉ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እያለ መልካም ምኞቱን የሚመኝላችሁ ትራዘርስ ቲቪ ነው። ትራዘርስ ቲቪ እንግዲህ ወንጌልን ከምድር ጫፍ እስከ ምድር ጫፍ ሊያደርስ በሰዎች ጓዳ ሁሉ ሊገባ እግሮች በማይደርሱበት ምድር ለመድረስ እግዚአብሔር አምላክ ብዙ ሚዲያዎችን አሳልፎ ሰጥቶናል። ከነዚህ ሚዲያዎች መካከል አንዱ ነው። ሁላችሁም እንድትከታተሉ ትባረኩ። በዛ በሚተላለፉ ፕሮግራሞችን ጋብዛችኋለን። በአቡጋያ ሪዞርት ውስጥ ይህንን የመሰለ ፕሮግራም አዘጋጅቶላችሁ እየተዝናናችሁ እየተዝናናን እንገኛለን። በድጋሚ መልካም ትንሣኤ በዓል። ወደ ውድድራችን እንሄዳለን። ጀቻችን ከፈረደው እንዳልኳችሁ መዳሰስ አይቻለም። ጠረጴዛው ንክት ብለ ንክት ብለ ነው የምትፈትሹት። ቀለበቱ ምንም አይነት ቻሌንጅ ቢገጥማችሁ እንዳትፈሩ። ኤቢ 1 2 3 ምንድነው ተጀምሯል። እንደ ጸለየው እንደ ጸለያለው በኢየሱስ ስም የልቦናችን አይን መብራት ይሁን ይላል።